አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ። ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች የሰዓቱን አጫጭርና የተመረጡ መረጃዎችን ይዤላችሁ ቀርቤያለሁ እስከ መጨረሻው አብራችሁን ቆዩ። በመጀመሪያም ባልደራስ በአዲስ አበባ ከተማ ሰላማዊ ሰልፍ እንደሚያደርግ አስታወቀ። በኢትዮጵያ ማንነትን መሰረት ያደረገ ጥቃትና ሱዳን የኢትዮጵያን ድንበር መጣሷን በመቃወም ሰላማዊ ሰልፍ እንደሚያደርግ ባልደራስ ለእውነተኛ ዲሞክራሲ ፓርቲ አስታውቋል። ፓርቲው ለሰልፉ እውቅና ለማግኘት ለሚመለከተው አካል ማመልከቻ ማስገባቱንም ገልጿል። ባልደራስ በትናንትናው ዕለት በሰጠው ጋዜጣዊ መግለጫ በአራት ዋና ዋና ሐሳቦች ዙሪያ ሰላማዊ ሰልፍ መጥራቱን ገልጿል። ሰላማዊ ሰልፉ በአዲስ አበባ በመጪው እሁድ እንደሚካሄድ ፓርቲው ጨምሮ አስታውቋል። ፓርቲው እንደገለጸው ባለፉት 2 ወይም 3 አመታት በሀገሪቱ የተለያዩ ክፍሎች ማንነትን መሰረት ያደረጉ ግድያዎች መበራከታቸው የተቃውሞ ሰልፉ አንደኛ አጀንዳ እንደሚሆን አስታውቋል። ሁለተኛው አጀንዳ ደግሞ በኢፍታይ መንገድ በእስር ላይ ለሚገኙት እስክንድር ነጋን ጨምሮ የባልደራስ አመራሮች ፍትህ እንዲያገኙና ከስር እንዲለቀቁ ድምጽ ለመሆን ሰልፉ መዘጋጀቱን ፓርቲው ገልጿል። በስተኛ ደረጃ ላይ የተቀመጠው አጀንዳ ደግሞ የኦሮሚያ ክልል መንግስት በአዲስ አበባ ዙሪያ ያደረገ ስላለው ህገወጥ ወረራና ግንባታ በመቃወም ሰላማዊ ሰልፍ ለማድረግ መታሰቡን ነው ባልደራስ የገለጸው። በመጨረሻም የሰልፉ አጀንዳ ይሆናል የተባለው ሱዳን ኢትዮጵያ ላይ የፈጸመችውን ወረራ ለመቃወም እንደሚሆን ፓርቲው ገልጿል። ሰላማዊ ሰልፉ በመስቀል አደባባይ እንደሚካሄድ የገለጸው ባልደራስ ሰላማዊ ሰልፍ እንደሚካሄድ ለመንግስት አሳውቃለሁ ብሏል። ይህ በእንዲህ እንዳለ ባልደራስ ለእውነተኛ ዲሞክራሲ የጠራው ሰላማዊ ሰልፍ በከተማ አስተዳደሩ ፈቃድ እንዳላገኘ የአዲስ አበባ ፖሊስ ኮሚሽን ማስተውቁት ሰምቷል። የአዲስ አበባ ከተማ የከንቲባ ጽፈት ቤት አስተዳደር ጉዳዮች ዘርፍ ጥር 18 ቀን 2013 ዓ.ም ለባልደራስ ለእውነተኛ ዲሞክራሲ በጻፈው ደብዳቤ ሰልፉ በልዩ ልዩ ምክንያቶች ተቀባይነት እንዳላገኘ ምላሽ የሰጠ ሲሆን ለአዲስ አበባ ፖሊስ ኮሚሽንም በግልባጭ አስታውቋል። የተጠራው ሰልፍ ፍቃድ ባያገኝም ጥር 23 ቀን 2013 ዓ.ም በአዲስ አበባ ከተማ ሰላማዊ ሰልፍ እንደሚደረግ በአንዳንድ ማህበራዊ ሚዲያዎች መልእክት እየተላለፈ መሆኑን ፖሊስ አስተውቋል። ተቀባይነት ያላገኘ ሰላማዊ ሰልፍ ማድረግ የህግ ተጠያቂነትን የሚያስከትል መሆኑን የአዲስ አበባ ፖሊስ ኮሚሽን አስተውሶ በአዲስ አበባ ከተማ ሰላማዊ ሰልፍ እናርጋለን የሚሉም ሆነ መረጃውን እያሰራጩ የሚገኙ አካላት ከድርጊታቸው እንዲታቀቡ ኮሚሽኑ አሳስቧል። የፖሊስን መልእክት ተላልፎ ሰልፍ ለማድረግ እንቅስቃሴ የሚያርጉ አካላት ላይ በግ አግባብ እርምጃ ለመውሰድ እንደሚገደድም የአዲስ አበባ ፖሊስ ኮሚሽን በመግለጫው አስታውቋል። ሌላኛው ወደ አረግነው መረጃ ስናልፍ ደግሞ በትግራይ ክልል ከተደረገው የህግ ማስከበር ዘመቻ በኋላ የጁንታው ቁልፍ አመራሮችን የማደን ስራ ተጠናክሮ ቀጥሏል። ቀንደኛ የጁንታው መሪዎችን እየደመሰሰና በቁጥጥር ስር እያዋለ የሚገኘው የመከላከያ ሰራዊት አሁንም ቀሪዎቹን የጁንታው አባላትን ለመደምሰስ ወይም ለህግ ለማቅረብ አሰሳውን እንደቀጠለ ይገኛል። በትናንትናው ዕለትም በጀነራል አበባው ታደሰ የተመራ የመከላከያ ሰራዊት ቡድን በቆላ ተምቤን አካባቢ ጁንታው መሽጎበት የነበረውን ዋሻ በከባድ መሳሪያ መደብደቡን የሚወጡ መረጃዎች ጠቁመዋል። በዋሻ ውስጥ የነበሩ የጁንታው አመራሮችና የጦር መኮንኖች ለወሬ ነጋሪ እንዳይመች በሚመስል መልኩ ተደምሰዋልም ተብሏል። ማን ምን እንደሆነ መለየትም እንዳልተቻለ ነው ከስፍራው የሚወጡት መረጃዎች የሚጠቁሙት። ከዚህ ጋርም በተያያዘ የቀድሞው የትግራይ ክልል ፕሬዝዳንት የነበረው
ደብረፂዮን ገብረ ሚካኤልን ጨምሮ ቁልፍ የጁንታው አመራሮች ከነስዩም መስፍን መገደል በፊት እንደተደመሰሱና ማነታቸው እንዳይታወቅም የጁንታው ርዝራዦች አንገታቸውን ቆርጠው ገደል ውስጥ እንደከተቷቸው በማህበራዊ ሚዲያ በሰፊው የሚናፈስ ወሬ ሆኗል። የተለያዩ አክቲቪስቶችና የወሬ ምንጮች እንደሚሉት ከሆነ ደብረፂዮን ገብረ ሚካኤል ከስዩም መስፍን ከአባይ ጸሐይና አስመላሽ በፊት እንደተገደሉ መረጃዎችን እየጠቀሱ ገልጸዋል። የደብረፂዮንን ድምጽ እስካሁን ሲጠብቁ የነበሩ ዲያስፖራ ጁንታዎች ይህን ሀቅ ተቀብለው የትግሉ መሪ ጀነራል ጻድቃን ገብረትንሳኤ ነው ብለው እንደሰየሙም እነዚህ አክቲቪስቶች ይናገራሉ። ደብረፂዮን ከተገደለ በኋላ መንግስት ለፕሮፓጋንዳ ይጠቀምበታል በሚል አንገቱን ቆርጠው ወደ ጥልቅ ገደል እንደወረወሩትም ከምንጮች የተገኘ መረጃ ነው በሚልም እየዘገቡት ይገኛሉ። ወደ ተከታዩ መረጃ ስናቀና ደግሞ አሜሪካ ኤርትራ ከኢትዮጵያ ወታደሮቿን እንድታስወጣ በባለስልጣናቱ ላይ ጫና ማድረግ መጀመሯ ተሰምቷል። የአሜሪካ መንግስት ደጋግሞ በትግራይ ክልል ይገኛሉ በሚላቸው የኤርትራ ወታደሮች ዙሪያ በአገሪቱ ባለስልጣናት ላይ ጫና ማድረጉ ተነግሯል። ይህንኑ ጉዳይ የአሶሲየትድ ፕሬስ ከሀገሪቱ የስቴት ዲፓርትመንት ቃል አቀባይ መስማቱን ዘግቧል። በክልሉ የሚገኙት የሀገራቸው ወታደሮች በከባድ ዘረፋና በሚያድርሷቸው ሌሎችም የሰብአዊ መብት ጥሰቶች ተሰማርተዋል በሚል የሚታሙባቸው የኤርትራ ባለስልጣናት በጉዳዩ ላይ ምን አይነት ምላሽ እንደሰጡ የተገለጸ ነገር የለም። በኢትዮጵያ የሚገኙ የኤርትራ ወታደሮችን በተመለከተ የፌዴራል መንግስትና የህወሓት ጦርነት በተቀሰቀሰ በጥቂት ሳምንታት ውስጥ የአሜሪካ መንግስት የኤርትራ ወታደሮች በትግራይ ክልል እንደሚገኙና በአስቸኳይ እንዲወጡ በሀገሪቱ ባለስልጣኖች በኩል ቢናገርም የኤርትራም ሆነ የኢትዮጵያ መንግስት ኃላፊዎች ጉዳዩን ሲያስተባብሉ ቆይተዋል። በተቃራኒው በክልሉ የኤርትራ ወታደሮች እንደሚገኙና የተለያዩ ወንጀሎችን እንደሚፈጽሙ የአይን እማኞችን ዋቢ ያደረጉ የውጭ ሀገራት የሚዲያ ሪፖርቶች ሲወጡ ሰንብተዋል። ከመብት ተሟጋች ተቋማት መካከል የኢትዮጵያ ሰብአዊ መብቶች ኮሚሽን የተወሰኑ የትግራይ ክልል አካባቢዎች አደረኩት ባለው ጥናት የኤርትራ ወታደሮች በክልሉ በዝርፊያ ላይ ተሰማርተው እንደነበር ይፋ አድርጓል። ሆኖም አሁንም ቢሆን የኤርትራና የኢትዮጵያ ባለስልጣናት ጉዳዩን እያስተባበሉ ይገኛሉ። የመጨረሻ ወደ አረግነው መረጃ ስናልፍ አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት ህብር ኢትዮጵያ ፓርቲን መቀላቀላቸው ተሰምቷል። ከአንድ ወር በፊት ፓርቲያቸው በምርጫ ቦርድ የታገደባቸው አቶ ልደቱ አያሌውና ኢንጂነር ይልቃል ጌትነት ህብር ኢትዮጵያ ፓርቲን መቀላቀላቸው ተገልጿል። ኢዴፓ፣ ኢሃንና ህብር ኢትዮጵያ ነገ በይፋ ሊዋሃዱ መሆኑን አስታውቀዋል። የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ፣ የኢትዮጵያ ሀገራዊ ንቅናቄ ኢሃን እንዲሁም ህብር ኢትዮጵያ በይፋ ተዋህደው በአንድ ፓርቲ ስር ሊሰሩ እንደሆነ ነው የተገለጸው። ኢሃንና ኢዴፓ በምርጫ ቦርድ ከምርጫው የተሰረዙ ሲሆን ህብር ኢትዮጵያ ግን በምርጫው ለመወዳደር ፍቃድ በማግኘቱም ተዋህደው በህብር ኢትዮጵያ ስም ሊሰሩ መሆኑ ተነግሯል። የኢትዮጵያ ሀገራዊ ንቅናቄ ኢሃን ሊቀመንበር ኢንጂነር ይልቃል ጌትነት ለኢትዮኤፍኤም ይህንኑ ያረጋገጡ ሲሆን ነገ በዚሁ ውህደት ዙሪያና በወቅታዊ ጉዳዮች ላይ መግለጫ እንሰጣለንም ብለዋል። የኢዴፓው አቶ ልደቱ አያሌውና የኢሃኑ ሊቀመንበር ኢንጂነር ይልቃል ጌትነት የድምፃዊ አጫሉ ሁንዴሳ ግድያን ተከትሎም በተነሳው ረብሻ ተጠርጥረው ለወራት ከታሰሩ በኋላ በዋስ ከእስር መፈታታቸው የሚታወስ ነው። አዳዲስ መረጃዎች እንዲደርሱ ገጻችንን ላይክ እና ሰብስክራይብ ያድርጉ።